ተፈወሳችሁ አሜን ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን የዛሬ ቤት ውስጥ ምገባ ለሶስተኛ ጊዜ የመገቡልን የሚገኙት ከሰዊተ ሚካኤልን ነው ሰዊተ ሚካኤልን እግዚአብሔር ይስጥልን በሏት አሜን እግዚአብሔር ይስጥልን በእድሜ በጤና ይጠብቅልን አሜን አሁን ወደ ምገባ Thank you.
سلام تنا استلين يتكبراتشو واندموش اهتوش ناتنا عباتوشاشن بيا الله شبت يكزيابير سلام كنان تغاري هون اللي نغري اندم التاوكوت بزي بزاكيتيو نا بيلوشي ماوري ميديا سرچ توش لو ویا با قدرگو سرال مسرات ترتیب یاد رگن نو که زاموست رگمو یه معدم گارت ویم دمو مجب سرتو عزگاش تو لنه دیان مستات مجب کندگان رگمو تن کسکاش بیت مستات دزیبلی رو چی می با قدرگو سرال چی سرالو این ابراچون سلام سرو به هیچ اگزای برسم بسکانش چن نکربالن گریندم تاکوت با من ساعت یونو رو ودین نتو እንደዚሁም ደግሞ ማህበራዊ መስተጋብራችን የመላላቱ ነገር ብዙዎቹ በረሃብና በችግር እንዲንገላቱ የሆኑብና በተቻለን አቅም ባዘጋጀናቸው አራት ቦታዎች ምገባ አዘጋጅተናል ማለትም እዚሁ ማhall መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አርባ አርብ እንመገባለን ደብረ መድኃኒት ሽንቁሩ ቅዱስ ሚካኤል ቤተክርስቲያን ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን እንደዚሁም ደግሞ እንጦጦ ርዕሰ አድባራት እንጦጦ ማርያም እንደዚሁም ደግሞ እዚ ጎጃም በረንዳ በሚገኘው ባቡር ትኬት መቆረጃው ጀርባ በሚገኘው የመኖሪያ ቤታችን ውስጥ በየቀኑ ምገባና ከሄዳለም ማለት ነው በተቻላችሁ አቅም ይሄንን ነገር በማገዛብራችሁን ስለምትሆኑ በሕያው እግዚአብሔር ስም ምስጋናችንን አቀርባለን እግዚአብሔር ብድራታችሁን ይክፈላችሁ አብራችሁን እየሰራችሁ ስለሆነ በጣም ነው እናመሰግነው ሁሉ ጊዜ እንደዚህ መመገብ ከእግዚአብሔር ዘንድ በረከትን ነው የሚያስገኘው በሌላ መልኩ ደግሞ ተንቀሳቃሽ ቤት በመስጠት አብራችሁን እየሰራችሁ ላላችሁ በሕያው እግዚአብሔር ስም ምስጋናችንን አቀርባለን እስካሁን እንግዲህ 530 በላይ ወይም ደግሞ ከ530 በላይ የሚጠጉ ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሳቸው ለአቅመ ደካሞች ወይም ደግሞ መጠለያ ላጡ ሰዎች ሰጣችኋል እግዚአብሔር ያንንም ብድራታችሁን ይክፈላችሁ ምክንያቱም ያው ቤትም እንኳን ባይሆን ነገር ግን ቤት እስከሚያገኙ ድረስ ቢያንስ ምንድነው ማምሻ መድሜ ነው አይደል የሚባለው ከዛም አንፃር ከለት ፀሐይና ከለት ዝናብ ብዙዎቹን አሳርፋቸዋል ከዛም ደግሞ ተንቀሳቃሽ ቤት ውስጥ ወጥተው መኖሪያ ቤታቸውስ ገብተው የተከራዩ ከእንደገና መንግስትም ቀበሌ ቤት እየሰጣቸው ሌላ ማማራጭ ተከራይ ሌላ ማማራጭ አግኝተው ደግሞ ከዛ ወጥተው ወደ መደበኛ ወደ ቤታቸው የገቡም አሉ ግን ቀላል ነገር አይደለም የተንቀሳቃሽ ቤት ብዙ ሰዎችን አትርፏል በተቻላችሁ አቅም አብራችሁን እየሰራችሁ እነዚህን ተንቀሳቃሽ ቤት እንድትሰጡ ነው በስልክ ቁጥራችን 0949465946 ወይም እዚህ ላይ በተጻፈው ስልክ ቁጥራችን ቴሌግራም ቫይበር ዋትስአፕ ላይ መልእክቱን ማግኘት ይችላልላችሁ እግዚአብሔር ብድራታችሁን ይክፈላችሁ ለምታደርጉት ነገር በሙሉ ሌላው መረሳት ደግሞ የሌለበት ነገር ሁሉ ጊዜ በየሳምንቱ ሐሙስ ከምግብ ከመመገብ እንደዚሁም ደግሞ ያቅመ ደካሞችን ቤት ከማደስ ጎን ለጎን እንደዚሁም ያቅመ ደካማ ቤት ከመስጠትም ጎን ለጎን ያቅመ ደካማዎችን ወይም ደግሞ ልብሳቸውን ቀይረው ገላቸውን ታጥበው ልብስ መቀየር ያልቻሉ ወይም ደግሞ በሌላ አነጋገር የሚቀይሩት ልብስ የሌላቸውን ሰዎች ከናንተ ልብስ እንድታዋጡ አድርገን ገላቸው እንድታጠቡን ካደረግን በኋላ ልብስ እንዲቀይሩ እናረጋለን በጣም ብዙ ሰዎች ተጠቅመዋል በዚህ በግራና በቀኝ እንደምታዩት ብዙ ጊዜ ይከናወናል በየሐሙስ ማለት ነው ስለዚህ በተቻላችሁ አቅም ፋሽኑ አለፈበት የምትሉትን የጠበባችሁ የሰፋችሁትን አልባሳት በዚህ በተጠቀሱ ስልክ ቁጥሮች እየደወላችሁ በመስጠት አብራችሁን የበጎ አድራጎት ተጋሪ እንድትሆኑ በሕያው እግዚአብሔር ስም ጥሪያችንን እናስተላልፋለን በሌላ መልኩ ደግሞ እንደማማዝናሽ ያሉ እናቶችና ሌሎችም ደግሞ አባቶች ቤታቸው በላያቸው ላይ ፈረሰባቸውን ቤት በማደስም አብራችሁን እንድትሆኑ በዚያ አጋጣሚ ጥሪ እናስተላልፋለን በመታደርጉት የበጎ አድራጎት እንቅስቃሴ በሙሉ ከልብ በጣም እናመሰግናለን እግዚአብሔር ይስጥልን